ተናስትልን ተመልካቾቻችን ዜና በመልክት ቋንቋ ቀርባለሁ። ጠቅላይ ሚኒስትር አብይ አህመድ ከተሞኑ ከተለያዩ ክልሎችና ቤተ እምነት ተወካዮች ጋር የጋባ መግባባት ተደረገበት ውይይት አካሂደዋል። ተወካዮችም አሉብን ያላቸውን ጥያቄዎች አንስተው በጠቅላይ ሚኒስትሩ ምላሽና ማብራሪያ ተሰጥቶባቸዋል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከተለያዩ ክልሎችና ከቤተ እምነቶች ከተውጣጡ ተወካዮች ጋር በወቅታዊ ሀገራዊና መፈታት አሉባቸው በሚሏቸው ጉዳዮች ዙሪያ ውይይት አካሂደዋል። የውይይት መድረኮቹ በተለይም የሰላም፣ የመልካም አስተዳደር፣ የልማት እንዲሁም የማህበራዊ ትስስሮችና ግንኙነቶች ላይ ትኩረቶችን ያደረጉ ሲሆኑ በተለይም የቤተ እምነት ተወካዮቹ አሉብን ያሏቸውን ጉዳዮች ለጠቅላይ ሚኒስትሩ አቅርበው ምላሽ ተሰጥቶባቸዋል። የሰላም እጦት እዳው ለቤተ ክርስቲያን፣ ለገዳማቱ፣ ለአባቶች፣ ለምእመናን፣ ለብፁዓን አባቶችም ጭምር እዳው ተርፏል። ይህ ለአንዴና ለመጨረሻ እንዲቋጭ ክቡር ጠቅላይ ሚኒስትር ተደጋጋሚ የሰላም እጆች ቢዘረጉ ችግር አለ፣ መካድ የለብን፣ ማወቅ አለብን፣ ማስተካከል አለብን። ግን ደግሞ የሰላም ማሳያውም እኮ እናንተ ናችሁ። መስቀል በሰላም ወጥቶ ገቡ፣ ጥምቀት በሰላም ወጥቶ ገቡ። አንድ ሰው አይደለም፣ አንድ ቸርች አይደለም፣ አንድ ከተማ አይደለም፣ በድፍን ኢትዮጵያ። አልፎ አልፎ የሚያጋጥሙትን ችግሮች ደግሞ ቅድም አንዳንዶቻችሁ እንዳነሳችሁት እኛም እያየን አቅም በፈቀደ መጠን እናንተም ጋር የተጋገዝን ልንፈታቸው ይገባል። ብዙ ዓመት ያስቆጠሩ ድርጅቶች፣ ብዙ ዓመታት ያስቆጠሩ መሳጅዶች፣ ብዙ ዓመታት ያስቆጠሩ መቃብሮች እስካሁን ድረስ ሕጋዊነት ሰውነት አላገኙም። ምን የላቸው፣ ካርታ የላቸው፣ ምን የላቸው። ከፈለገ አንዱ ሰው ይመጣና ከዚህ እስከዚህ እናንተ አይደለም ብሎ መኗሪያ ይመራዋል። እነዚህን ሁኔታዎች ትኩረት አይተውልን የተለመደውን እገዛዋን እንዲያደርጉልን ለማስታወስ ነው። አዲስ አበባ ላይ ባለፉት 4-5 ዓመታት 124 ቦታዎች ለመስጂድ ተሰጥተዋል። ለቀብር 3 ቦታ ተሰጥቷል። ለማዕከል እንዳላችሁት 1 ቦታ ተሰጥቷል። ከዚህ በላይ ለኢትዮጵያ ሙስሊም ለአዲስ አበባ ነዋሪዎች አቅም በፈቀደ መጠን እየጨመሩ ጥያቄ እየመለሱ መሄድ ያስፈልጋል። የትናንትናውን እንዳለ ሰርዘን ከሆነ ወደፊት መሄድ አንችልም። የትናንትናውን አመስግነን ተቀብለን ሰርተንበት ወደፊት መሄድ ደግሞ ያዋጣል። አሁን ጥያቄ ለእናንተ ያለኝ ከተሰጣችሁ 124 ቦታ ስንት መስጂድ ተሰራ? ስንት ቦታ አጥራችሁ ተዋችሁ? ስንቱ አለቀ? ከወሰዳችሁ መስራት ነው። ወስዶ ለማጠር ከሆነ ግን እያሰፋን እንደ ህገወጥ ነገር የምናጠር ከሆነ ቢያንስ እናንተ አርያ መሆን አለባችሁ። ትክክል አይደለም። በከሰም በመልካ ሰዴ ቤተክርስቲያናችን ከዘጉ አመት አስቆጥሯል። ይሄን ጉዳይ ከሰላም ሚኒስቴር ጋርም ተነጋግረን ተዋይተን ጉዳዩ መሬት ወርዶ አካል አለበሰ። ባሳይታ ሙሉ ወንጌል ቤተክርስቲያን ተዘክቷል። ስለዚህ ጠቅላይ ሚኒስቴር ይሄንን ጉዳይ ታችሁ ተመልክታችሁ ይሄንን አፋጣኝ መልስ እንድትሰጡን። አፋር፣ ሀላባ፣ ስልጤ፣ ኦሮሚያ ከመዘጋት ጋር ተያይዞ ያለውን የሰላም ሚኒስቴር እዚህ ስላለ ያንተ ስራ ነው። የዘጋጁትን ቸርቾች በአስቸኳይ ክፈቱ። የክልልና የከተማ አስተዳደር ተወካዮች በበኩላቸው በየአካባቢዎቻቸው ለሚስተዋሉ ችግሮች ምላሽ እንዲሰጥባቸው ጥያቄዎቻቸውን ለጠቅላይ ሚኒስትር አብይ አህመድ አቅርበዋል። ይሄ ሰላም ከማን ነው የሚመጣ? ከህዝብ ነው። ትክክል ነው። ነገር ግን የመጨረሻ መፍትሄ ያገኛል ብዬ ማስበው ከጠቅላይ ሚኒስትራችን ነው። እነኚህ ልጆች ተሳሳቱም እንበል ወይም ደግሞ የመብት ጥያቄ ነው ብለው ማሰቡን እንበል፣ ሌላም በውይይት የማይፈታ ነገር የለም። በእኛ ውስጥ በሺ የሚቆጠር ሰው እያወረድን እያባረርን እየሞከርን ያለ ነው። እናንተም ግን እርዱን። ምክንያቱም ነጻነትን ለነጻነት መታገልና ነጻነትን ማስተዳደር ለየቅል ነው። አሁን የአማራን ክልል ብቻ ሳይሆን ሌላም ቦታ ያሉ ረባሾች እንኳን ስልጣን ይዘው ስልጣን ሳይዙ የሚያግቱ፣ ስልጣን ሳይዙ የሚዘርፉ፣ ስልጣን ሳይዙ 20-30 ሚሊዮን በአካውንታቸው ያለ ሰዎች ሀብት ላይ ቢቀመጡ ምንድን ነው የሚያደርጉት? እና ፖለቲካችን በጣም ብዙ ችግር ያለበት ነው። እኛ ያለመለወጥ እየተጋን ነው። ካገዛችሁን መፍትሄ ያገኛል። ሰላም ለማምጣት ውይይቶች መጀመራቸውን እናውቃለን።
እናም የተጀመረው ውይይት ቢቀጥልና ሰላማችን ተረጋግቶ ይበልጥ ወደ ስራ ተመልሰን የታቀዱትን ትልልቅ እቅዶች መተግበር ቢቻል ብለን እናስባለን። የትም ያለ ሰው ሰላም የሚፈልግ ከሆነ ከራሱ ይጀምር። አንዳንዶቹ ስልጣን ላይ ተቀምጠው ሰላምና ልማትን የሚሻውንና ለመለወጥ ሌት ተቀን የሚታትረውን ህዝብ እየሰረቁ ሰላም ሊያገኙ አይችልም። ከህዝብ ሰርቆ የተመቸው መስሎት ይኖር ይመስለው ይሆናል እንጂ በጭራሽ ሰላም አይኖረውም። ህዝብን በሃይማኖትና በዘር እየከፋፈሉ ሰላም ማግኘት የማይታሰብ ነው። ረፌም ብሉ ጦርነቱ ጉዳት ደርሶታል። ከዛ ቀጥሎም የድርቅ ጉዳይም አለ። በድርቁም በሁሉም ተያይዞ ህዝብ በረሃብ እየተቸገረ ነው ያለውና እልቂቱ እየሰፋ ስላለ የሚበላበት ወይ ደግሞ እህል የሚያገኝበት እድል ቢፈጠር የፕሪቶሪያው ስምምነት ሙሉ ለሙሉ ተግባራዊ እንደሚደረግ ሰምተናል። ነገር ግን ከመራብ ከተፈናቀሉ ወገኖች አንዱ ነኝ። ግን እስካሁን አልተመለስኩም። እኛ ተፈናቃይ ወገኖች በከባድ ሁኔታ ውስጥ ነው ያለነው። የኛ ፍላጎት መጀመሪያ የተፈናቀሉ ሰዎች በሙሉ 100% ቤታቸው እንዲመለሱ ነው። 100% ይሄ በተደጋጋሚ ብለናል። አሁንም በማንኛውም ሰዓት ቤቴ ሁመራ ያለው መለሳለው ካሉ ነገ እኛ ለመለስ ዝግጁ ነን። ከረሃብ ከመዳኒት ጋር ተያይዞ በጣም ብዙ እህልና እርዳታ ለመላክ ተሞክሯል። ባጭሩ ኢትዮጵያ ወይም ሌላ ኢትዮጵያ አካል በልቶ ያደረ ትግራይ አትራረ። ሱስ፣ የጫት ሱስ፣ የሐሺሽ ሱስ ሰፈሩ ሰው ህፃናቶች ማደግ በማይችሉበት አይነት መልኩ ሐሺሽ እየተጤሰ ያለው በየሰፈሩ። አዲስ አበባ ውስጥ ትምህርት ቤቶች የሐሺሽ የጫት መናኸሪያ የሆኑ ነው። በሰሞኑ ውይይት ተነጋግረንበታል። አግሬሲቭ የሆነ እርምጃ መውሰድ ያስፈልጋል። በአጠቃላይ ከጠቅላይ ሚኒስትሩ ጋር የተደረጉ ውይይቶች የጋራ መግባባት የተደረሰባቸው፣ ጥያቄዎችን በግልጽነት ተጠይቀው ምላሽ የተሰጠባቸውም ነበሩ። አዲስ አበባ ለዲፕሎማቲክ ማህበረሰብ ምቹና ተወዳዳሪ እንድትሆን እየተሰራ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። አዲስ የተሾሙት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነብዩ ተድላ ትላንት በሰጡት መግለጫ ሁለት አዳዲስ አገራት በአዲስ አበባ ኤምባሲያቸውን መክፈታቸውን ተናግረዋል። አዳዲስ ኤምባሲ በአገራችን የሚከፍቱ አገራት ቁጥር በየጊዜው እየጨመረ ነው። ቢሮአቸውን በአዲስ አበባ ውስጥ የሚከፍቱ የተለያዩ ዓለም አቀፍ ተቋማትም እንደዚሁ ከጊዜ ወደ ጊዜ በየአመቱ እየጨመረ መጥቷል። በአጠቃላይ በአሁኑ ሰዓት 134 አገራት ኤምባሲያቸውን በመዲናችን መክፈታቸው አዲስ አበባ ከኒውዮርክ፣ ከጄኔቫ፣ ከብራሰልስ ከመሳሰሉ ታላላቅ መዲናዎች ተርታ እንግዲህ ታላቅ የዲፕሎማሲ ከተማ መሆኗል የሚያሳይ ነው ማለት ነው። ባለፈው ሳምንት ወደ 17 ያህል የተለያዩ ሀገራት ተተኪና አዳዲስ ተሿሚ አምባሳደሮች ለክብር ቴፌትጂ ፕሬዝዳንት ሳህለወርቅ ዘውዴ የሹመት ደብዳቤያቸውን አቀርበዋል። የሹመት ደብዳቤ ካቀረቡት ሀገራት መካከል ሁለቱ ማለትም ኬፕ ቨርዴና አርሜኒያ በአዲስ አበባ አዲስ ኤምባሲ ከፈቱት ሁለቱ ሀገሮች ናቸው ማለት ነው። ቀደም ባሉት ጊዜያት ከኢትዮጵያ ጋር ግንኙነት ያልነበራቸው ሀገሮች ጭምር የሁለትዮሽ የባለ ብዙ ግንኙነት ስራዎችን እየሰሩ ይገኛሉ ማለት ነው። ከተማዋ የዲፕሎማሲ መዲናነቷን አስጠብቃ የምትጓዝ በየጊዜው ሁለንተና ያቅሟን በማሳደግ እንደመሆኑ ከተማዋ በተለይ ደግሞ ለዲፕሎማቲክ ማህበረሰቡ በሁለንተናዊ መልኩ ምቹ እንዲሁም ተወዳዳሪ እንድትሆን ለማድረግ በተቋማችን በኩል አቅም በፈቀደ መልኩ ስራዎች እየተሰሩ ይገኛሉ። የአዲስ አበባ የዲፕሎማሲ መዲናነት ለአገራችን ብሔራዊ ጥቅምና ብሔራዊ ክብርን የሚያጎናጽፍ እንደመሆኑም በዚህ ረገድ ስራዎች ተጠናክረው የሚቀጥሉ ይሆናል ማለት ነው። ሚኒስትሩ በቆይታቸው የሁለቱን አገራት ግንኙነት ወደ ላቀ ደረጃ ለማሸጋገር የሚያግዝ ውይይት ከክቡር የፌዴሪ ጠቅላይ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የልዑክ ቡድናቸው ጋር ውይይት አድርገዋል። ከውይይቱ በኋላ ሁለቱ አገራት በፖለቲካ፣ በንግድ፣ በኢንቨስትመንት ትብብራቸውን ለማሳደግ የሚያስችሉ ቀደም ሲል የተፈራረሟቸው ስምምነቶችን አጠናክረው ወደ ስራ በማስገባት
የተሻለ ግንኙነት ለማጠናከር ስምምነት ላይ ደርሷል። እዚህ ላይ ላብነት የምንጠቅሳቸው ኢትዮጵያና ስዊዘርላንድ የኢንቨስትመንት ጥበቃ ስምምነት፣ የተደራራቢ ቀረጥ ማስወገጃ፣ የአየር አገልግሎት ስምምነትና በሳይንስና ቴክኖሎጂ ትብብር እንደዚሁም በሌሎች መስኮች ስምምነት ያካሄዱ ናቸው። የመከላከያ ሰራዊት ከፍተኛ አመራሮች የሰራዊቱን የሚያፋጥኑ የእውቀት ባለቤት ሊሆኑ ይገባቸዋል ሲሉ የጦር ኃይሉ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ጠቅላይ ኢታማዦር ሹሙ ይህንን ያሉት በመከላከያ ዋር ኮሌጅ ለወራት ስልጠና ሲከታተሉ የነበሩ ጄኔራል መኮንኖችና ከፍተኛ መኮንኖች በተመረቁበት ወቅት ነው። የመከላከያ ዋር ኮሌጅ ለወራት ሲያሰለጥናቸው የነበሩ ጄኔራል መኮንኖችንና ከፍተኛ መኮንኖችን አስመርቋል። ኮሌጁ ጄኔራል መኮንኖችን አሰልጥኖ ሲያስመርቅ ለመጀመሪያ ጊዜ ሲሆን ከፍተኛ መኮንኖችን ደግሞ ለሁለተኛ ጊዜ ያስመረቀው። የጦርነት ንድፈ ሐሳብ፣ የስትራቴጂክ ጉዳዮች፣ የህብረት ዘመቻ አካሄድ እንዲሁም የደህንነት ጉዳዮች ላይ ነው ጄኔራል መኮንኖችና ከፍተኛ መኮንኖቹ ስልጠናቸውን ሲወስዱ የነበረው። ሀገራዊና አካባቢ ዓለም አቀፋዊ ደህንነት ምህዳርን ተረድቶ የሀገራችን ደህንነት ስትራቴጂ ፖሊሲዎች ጥቅሞች የመስፈጸሚያ አቅሞቹን ለማሳካት በሰለጠነ መንገድ መፍታት ዘዴ እንዲኖራቸው እውቀታቸው፣ አስተሳሰብና ባህሪ ስልጣና ቆይታቸውን አካብቷል። በመረቃ መራ ግብሩ ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጦርነት ሁሉን አቀፍ እውቀት እንደሚጠይቅ ጠቅሰው ዋር ኮሌጁ ሰራዊቱ በእውቀት የተገነባ እንዲሆን እያገዘ ነው ብለዋል። ጦርነት ፖለቲካ ነው። ጦርነት ኢኮኖሚ ይጠይቃል። የጦርነት ኢኮኖሚ ማወቅ ያስፈልጋል። ጦርነት ዲፕሎማሲ ይፈልጋል። የዲፕሎማሲ ጦርነት ማወቅ ያስፈልጋል። ጦርነት አገርን ማወቅ ይጠይቃል። ይሄን ሳታውቅ ጦርነት ማቀድ፣ ውጊያ ማቀድ፣ ውጊያ መምራት፣ ድል ማምጣት የሚባል ነገር አይሰራም። ጦርነት ጥበብ ነው። ጦርነት ሳይንስ ነው። ጦርነት በእቅድ ላይ የተመሰረተ ነው። ስለዚህ ይሄ ኮሌጅ በዚህ ደረጃ ስትራቴጂክ ቲንኪንግ ያላቸውን መሪዎች እንዲያፈራ ነው የተቋቋመው። ምሩቃን ጄኔራል መኮንኖችና ከፍተኛ መኮንኖቹ ቀጠናዊ ሁኔታዎችን በመረዳት ሊያገለግሉና ሀገር ሊጠብቁ እንደሚገባቸውም ጠቅላይ ኤታማዦር ሹሙ መልእክታቸውን አስተላልፈዋል። በአስተሳሰብ ይሁን በአሰራር ይሁን በዲሲፕሊን ይሁን አዳዲስ ሀሳብ በማምጣት ይሁን አካባቢ በመቀየር ይሁን ሌላውን አሰባስቦ ዓለም ላይ ያለውን ቀጠና ላይ ያለውን አገራችን ላይ ያለውን ሪያሊቲ ማስረዳት ያስፈልጋል። ሐሳባቸውን ለኢቲቪ ያጋሩት ስልጣናውን አጠናቀው የተመረቁት ብርጋዴር ጄኔራል ታደሰ አመሎ ከስልጣናው ሀገር የመጠበቅ አቅማችንን የሚያጠናክር ዕውቀት አግኝተናል ሲሉ ተናግረዋል። በዋነኛነት የሀገራችንን ደህንነት መጠበቅ የመከላከያ ሰራዊት እና የጸጥታ ኃይሉ ዋነኛ ስራ ከመሆኑ ጋር ተያይዞ ከዚህ ስልጠና አጠቃላይ ግንዛቤ ይዘን ከባቢያችን ላይ ሊያጋጥሙን የሚችሉ አደጋዎች ምንድን ናቸው? ጠላቶቻችን በምን ልኬታ ላይ ነው ያሉት? እኛ ከነዛ አንጻር ምን ምን ዝግጅት አድርገን አገራችንን መጠበቅ አለብን የሚለው ነገር በጣም ሰፋ ባለ መንገድ ግንዛቤ ያስጨበጠን ከዚህ ቀደም የነበረን እውቀት ላይ በጣም ሰፋ ያለ እውቀት እንድንጨምር የረዳን ጊዜ ነበረ። በመከላከያ ዋር ኮሌጅ የተለያዩ ሀገራት ወታደሮችም እየሰለጠኑ ሲሆን ተቋሙ የኢትዮጵያን ገጽታ በበጎ የሚያስጠሩ ስራዎችን እየሰራ ነውም ተብሏል። በዚህ ዓመት ብቻ ወደ 8 የሚሆኑ ከተለያየ ሀገር የተቀበልናቸው የውጭ ሀገር ዜጎች አሉ። እነሱም በጥሩ ሁኔታ እየተማሩ ነው ያሉት። ደስተኞች ናቸው። ጥሩ አቅም እንዳገኙ ምስክሮች ናቸው። ራሳቸው ምስክሮች ናቸው። እና የበለጠ እያሰፋን የበለጠ የቅበል አቅማችንም እያጠናከርን ይሄ ኢንፍራስትራክቸር ሲጠናቀቅ የተሻለ አቅም እንፈጥራለን። የሀገር መከላከያ ሰራዊት በስሩ የሚያስተዳድራቸው 22 የትምህርትና ስልጠና ተቋማት ያሉት ሲሆን ዘመኑን የዋጀ ሰራዊት እንዲያፈሩም ስራዎች እየተሰሩ ነው ተብሏል። በመጨረሻም
بأرمية كل سلامنا تتعلم لماس كبر يملشى عبالات تلك منا يتجاوتن دمجنو تغلطهم بملشى عدر جاجت استيالو يسلطنانا يامرار ماكر كفتت لمملات يتسرانو تبلان بورومي أكلل تدقاق مهم مستوالو يس أتتاج جروتش لمك النس كما دبن يس أتتاس كباريوش قول لغون ميليشاوش تلك منانن دميج أغوتو يقلس أل تاديا النزي ميليشا بالات تقبيون سلطانا بالماغنية تاجونا يامرار مواقرو قلس بالمهنو بمولو أكم هزبول لما قلقل تاچه جرو مكو يتاجوني ناقرالو أمرار لاي تنش كفتاتوش نبرو ميليشان يتلايو أكالوش نبرو سيازوت نبرو ይሄ ደግሞ ለግዳጅ ከፈጻጸሙ ከፍተኛ ችግር እንደነበረው ክፍተቶች እንደነበሩት አመራር ስምርቱን ሳይንሳዊ ያለው እንደነበር አሁን ላይ በሚልሻ አመራር ከላይ የሚገኙ አባላት በወሰዱት ስልጠና በከፍተኛ ደረጃ አቅማቸውን እንዳሳደጉ ገልጿል። በአካባቢው በሚንቀሳቀሱት ጸረ ሰላም ኃይሎች ላይ የማያዳግም ርምጃ ለመውሰድ ትልቅ ርምጃ እንደሚሆንም ነው የገለጹት። በዚህ በስራችን ውስጥ በተለይ በአገራችን የሰላም ሁኔታ ባለው በሰላም ሁኔታ አንጻር አሁን የሚሊሻው የአመለሻ አማራሮች ስልጣና ከፍተኛ ሚና ይኖራል። ስልጣናው በአግባብ በብቃት ነው ወሰነው ተለያዮች የውጋ ስልጦች የተለያየ የትምርት የክፍል ትምርትም ወሰደናል። ነገም ዛሬም ህዝባችን በሰላም ገብቶ በሰላም እንዲወጣ ቀን ለሊት እንሰራለን። የኦሮሚያ ክልል ሚሊሻ ጽፈት ቤት ኃላፊ አበራ ቡኖ በበኩላቸው ከክልል አልፎ በሀገር ደረጃ ሰላምና ጸጥታን ለማስጠበቅ ሚሊሻ ስከህወት መስዋዕትነት የዘለቀ ትግል እያደረገ ነው ብለዋል። ሴፍቱ ሚሊሻ ከጥምር ኃይል ጋር በመሆን ፖሊስ ጋር ከጋቸነ ስርና ጋር በመሆን ከመከላከያ ሰራዊትና ፌደራል ፖሊስ ጋር በመሆን ኦሮሚያ እንድትረጋጋና የጣላት በተለይ የሻኔ እኩይ ተግባር የውጪ ጣላት እኩይ ተግባር እዚህ እንዳይፈጸምና እንዳይሳካ ከመድረክ አቋያ መሳተነትን በመከፈል ኦሮሚያ በተቻለ ያቅም እንድትረጋጋ ወደ ቀውስ እንዳትገባ ሀገራችን ወደ ቀውስ እንዳትገባ መሳተነት ከፍሎ የነኒ ስራ እየሰራ ነው። የኦሮሚያ ሚሊሻ ጽፈት ቤት በቡልቡላ መደበኛ ፖሊስ ማሰልጠኛ ያሰለጠናቸውን ከተለያዩ የክልሉ ዞኖችና ከተማ አስተዳደሮች የተወጣጡ የሚሊሻ አመራሮችን አስመርቋል። ስልጣናውን ማቅማቸውን ከፍ የሚያደርግ እንደሆነም ነው የተገለጸው። ደና አበቃ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።